أميبارا كسلا سابلاي بتلاقيو ينفستمنت سراوات ياوكنال عندك مو بأميبارا بروبرتيز بيزنس جروب لكتماعتنا دي سواديلا وبتيونال تبلو ميت تمنون يمنوريا مندر كفتن ياموالن وين بمفسس ودا جنت بارك فيت لبيت ويم شيراتن اوتيل اتقب 35751 كاري لا يعرفه زمناوي يمنوريا مندر يجنبا يگنال አካባቢው ላይ ያለው ውብይታ መንፈስን የሚያድስ ነፋሻማ ንጹህ አየር ያለው ነው የዘመነ ኑሮን በአባባል ሳይሆን በተግባር የሚኖርበት የሚያጣጥሙበት ለመኖሪያ ምቹ ለኢንቨስትመንት ተመራጭ ከዲዛይን ጀምሮ እስከ ኮንስትራክሽን ሂደት ከተለያዩ የዓለም ሀገራት የተውጣጡ ባለሙያዎች ተካፍለውበታል ኮምፓውንዱ ግንባታው መጀመር ብቻ ሳይሆን 60% ተጠናቋል كومباوند ويم قطرو يراسو يه هليكوبتر معرفي عالو بحقراتشن يمجمرا يوانو يبردو من شراتشا عايسا سكيتين جالو بثيشا مارين كلا تيموان ناقندا يبار سكيت يتينس يقر قواس مجوشا يلجوش مجوشا عندشي كاريلا يارفا ينقد ماكل فرانشايز يونا يهوتيل اپارتمنت مالو النزين وبا اپارتمنتوش كاسر بمتو كرمياك فيا جمرو يشت انسيون اس كاسرامس بمتو درسم لتوستنقزي ديسكاونت تازدقاي تنال يك أرون بيتوت وسون سلونو فتنا ويدولو أميبارا بروبرتيز دلي جنات تغنبا عديسنا وقتاي بانك بمسراتالاي يبيت بالبيت يموننا حبتي مفتر قوزو بغنزبت رات مكنيات حلمونون دايك رميات قز علين تاي يمتانو أوفيد بيتوت بانك أكسيون محبر كبيراي بانك فقعد بماغنيت بيت مجزانا مسريا بدرا قربوتن بماك عللنا ليلو تشبانك هاقل قلوتو تشد بمستات لبالي اكسيونك تاك اميان النازلاك اترف الناس كنج بانك مجزات الميتشالو يا اكسيون منشا كهولات متو شبر جمرونو يا اكسيونو هامس بمتو بك ادميه كفلال اكسيونو تشو بيت بيانك دي بانك بزمن بانك بهبرت بانك بعمارا بانك بداشن بانك بزعي بانك بوغاغن بانك بأروميا كوربوريتيف بانكنا بأبيسينيا بانكوت بمشهد راينو لتكماري من رجاء أطلاس بلاتينيوم بلازا أرادتنيا فوق إيمتو وين بسرق قطر 0904-15-14-11 يدولو وين www.ovidbetotbank.com لا يغنينال هلموني نورو حب تفترو أوبيد بيتوت بانك أكسيون مهابر بمسرط علي يخ أوازينو دجني حيلونا خلات يكينيا تليتوش ببيجينج جماش ماراتون وددر بالفا أهودنو راسات شو لأشند فبات يمي تلوتن الدل تتاو چاينا يون بموتي بسانك آدرتي قدمن قبا يالو كفيت بماسك الدم دلات راجين ديون مادرقات شو أسترطرا سلستو مسراك أفريقا جوبي راقروش چايني يون بك اللالو اللف مالت سيتلو ميستون ليدي فرست بلو بكرات ندمياسك الدم كوبالي هيجين ودفيت بماسك الدم كرون اندبت السادرقوال يزي حيالي توان چاينا بافريقا يان چانك علايش كو قوادر قوي ما سالفت تنا ويم سيرا مري كينيا ويو ويلي منان قاتنو ويلي عرات تو اتليتوش ككرو دكيت متروش ودزي تكشالت كشا قطمو يروتو باللبس ساعت قچن النارجم قراجون مداف زرقتو چايني يون الف قدمن يميل قبجاز رقالت قدمو يامست كيلومتر يالم كبروسان بالبيت ينبرو ليلاو كينياوي روبرت كيتر كسوستواندو هي لتبالو چايناوي انهو كرومبت اس يميل ليلات انكارا قفاو دفيت ملكت كسد طوالا يتوبياون دجني حايلين دقمو اقرقوتت ملكت ستاو بمت الرشام صوستو مسراك أفريقانا تليتوش تكشالة تكشا قدمون دمرت إميذيوش چاينيون باند سيكون داس قدمون نامو شرو بغارا خلتن ياخونو فتزمو اني مززن يا أفريقاويان حيالان
በውድድር ሰዓት በፈጸሙት ደባ ሳይረኩ ወይም ሳይበቃቸው ከፈጻሚው በኋላም በፈንጠዝያ ይህን ጀርባ እየተመተሙ እንኳን ደስ አለ እንኳን ደስ አለ እያሉ ሲያደንቁት በዓለም ካሜራ ፊት ታይቷል። በሰለስቱ አፍሪካውያን ርኅራኄ ያቸነፈው የኤሽያ ማራቶን ቻምፒዮን የነበረ ነው። አትሌቱ በእንዲህ አይነት ውድድር መስክ ላይ በግማሽ ማራቶን ሲያሸንፍ የመጀመሪያ ቢሆንም መፈንደቅና መቦረቅ አልቻለም። ውስጡን ለቄስ ሆነበት። ሀያሊቱ ቻይና በአፍሪቃውያን ቸርነት ታዝላ ገባች። አቤት ዓለም አፈር! የ25 ዓመቱ ሂ ባለፈው 2 ዓመት የቻይናን የማራቶን ክብረ ወሰን 2 ጊዜ የሰበረ ጀግና ቢሆንም ከሮም እስከ መላው ዓለም የረጅም ርቀት ክብረ ወሰን በየጊዜው ማንኮታኮት እንጀራቸው በሆነው ሀያላኑ ነደጀን ኃይሌ ፊት ግን ሞግዚት የሚያስፈልገው ጡጦ ያልጣለ ሕፃን ነበር የመሰለው። ነገሩን ይበልጥ አስቂኝ ያደረገው የቻይንየው ሂ ከውድድር በኋላ መግለጫ ነበረ። የግማሽ ማራቶንን ውድድር ያውም ከምስራቅ አፍሪቃ አትሌቲክስ ሊሂቃን ቀድሞ በመግባት አሸንፎ ሳለ የወትሮ ብቃቴ ላይ አልነበርኩም ሲል መናገሩ ነበረ። አሁን የሚሊዮን ዶላሩ ጥያቄ ይህ ቻይናዊውን አዝሎ የመግባት ቅሌት የቻይና ሁሉን ቀደም አምሮትና መሻት ውጤት ሙስና ወይስ የአፍሪቃውያኖቹ ያጎብዳጅነት ጥግ? አዋዜ መጀመሪያ ላይ በተላላነት መልሱ ሁለቱንም አይደለም ብሎ አምኖ ነበረ። እውነተኛው ምህኛት በሽልማቱ ምክንያት ሊሆን ይችላል። የቻይና ኢንተርኔት አስተያየት ሰጪዎች ቅሌቱ ይመርመር፣ የስፖርት ፍትሐዊነትን አልጠበቀም፣ የውድድር መንፈስንም አዛብቷል ነው የሚሉት። ቅድም እንዳልኳችሁ መጀመሪያ ላይ እንደ አዋዜ እነሱም ስተዋል ብዬ ነበር ያመንኩት። ምክንያቱም ለግማሽ ማራቶን አሸናፊነት የቀረበው የሽልማት ገንዘብ 5500 ዶላር ስለነበር ነው። 5500 ዶላር በጦቢያ የባንክ ምንዛሪ 300 ሺህ እንኳ ያልሞላ። በዚህ ዘመን 300 ሺህ ምን ይሰራል? አትሌቶቹ ሰማይ ለሰማይ እስከ 10 ሰዓታት ከንፈው ከ20 ኪሎ ሜትር በላይ ሮጠውና ነጭ ላባቸውን አንጠፍጥፈው በሼራተን ፕሬዚደንታዊ ክፍል ውስጥ 2 ቀን እንኳ ለመሸለል የማትበቃ ገንዘብ መሸለም ምን ይሉታል የሚል ነበር የመጀመሪያ ጥያቄ። በእርግጥ ነገሩ ከዛ ያለፈ ነው ዘጋርዲያን እንዳነበብኩት። ምክንያቱም ምናንጋት የተባለውና ከሰለስቱ አፍሪቃውያን አንዱ ለቢቢሲ ስፖርት ሲናገር ቻይኖቹ ቀድሞውንም የጠሩንና ያወዳደሩን የሀገሪቱን የማራቶን ሻምፒዮን ለሆነው ሂ አሯሯጭ ፔስሜከር እንድንሆን ነበር አይል መሰላችሁ? ለእኔ የውድድር ስፖርት አልነበረም ብሏል ምናንጋች። ይኸው ወሽካታ አትሌት በውድድሩ ፍጻሜ ላይ ወዲያው ተናግሮ የነበረው ግን ጓዴ ባልንጀር ስለሆነ ነው እኮ ያሳለፍኩት የሚል ነበረ። ነገሩ ሲጠብቅ ግን አሯሯጭ እንድንሆን ተቀጥረን ነው መጀመሪያውን የሚመጣ ነው ብሎ እውነቱን አፍርጦታል። ምናንጋት እንደተናገረው ከሆነ የእኛም ልጅ ደጀኔ ኃይሉ አገር ቤት ሲመጣ የአትሌቲክስ ፌዴሬሽን ሹማምንት ብርቱ ምርመራ ሊያደርጉበት ይገባል። ምናንጋት እንዳለው እኛ ተያይዘን ሁለተኛ የወጣነው ሶስታችን ብቻ ሳንሆን ውድድሩን ያቋረጠው ሌላ አፍሪካዊ ጭምርም የተጠራ ነውና ሰማይ ለሰማይ አሳብረን ቻይና የደረስነው አዘጋጆቹ የእነሱን ማራቶን ሻምፒዮና የግማሽ ማራቶን ድንቅ ሰዓት ያስመዘግብ ዘንድ አሯሯጭ እንድንሆን ቀጥረውን ነበር ብሏል። ስለዚህም የሰለስቱ አትሌት በካሜራ ሌንስ የቀረ ግብዝነት መንስኤ ይሄ ነው አድማጮች። አሁን ጥያቄው ዓለም በሚያየው የውድድር ስፖርት ስም ከጠረጴዛ ስር ለአቃላጭነት ሙያ ዝናና ታሪካቸውን ሸጠው የተገረዱት አትሌቶች
ለዚህ ውለታቸው ስንት ተከፈላቸው የሚል ነው። የነን ጉዳይ አትሌቲክስ ፌዴሬሽናችን በቀላሉ አያው ዘንድም አጽናለሁ። ከጠረጴዛ ስር ተቀብሎ በተወዳዳሪነት ስም አሯሯጭነት ፋሽን እየሆነ ከመጣ በሽታው ወደ ዓለም ሻምፒዮናና ኦሎምፒክስ እንደማይዛመት ምን ዋስትና አለን? ቻይናም የውድድር አዘጋጆቹን መርምራ እርምጃዋን ለዓለም ልታሳውቅ ግድ ነው። ይህ አዋዜ ነው። ኤምኤችኤም አድማጮች፣ በግልጽ በካሜራ ፊት የተፈጸመ ኢሳውነት ነውና ሰልስቱ አትሌቶች በካሜራ ፊት የፈጸሙት ብኩርናን በምስር የመሸጥ ኢሳውነት ነው። ይሄ በቀላሉ መታለፍ ያለበት አይደለም። ቻይና 1000 ምንተሺ ምትኮራበት ራስዋንም ዓለምንም ያበለጸገችበት በርካታ ብቃቶችና ችሎታዎች አሏት። እዚህ ምስራቅ አፍሪካ አንድ ነገር መጠሪያ ቢኖረን እሱንም በምስር ልንሸጥ አይገባም። ይሄ ጠንካራ እርምጃ የሚያስፈልገው ነው። ይሁንና እንግዲህ በዚህ መንገድ ይታይና እነዚህ ኖረኛ አትሌቶች ቢያንስ ለአንድ ዓመት ከአትሌቲክሱ ውድድር ገለል ሊደረጉ ይችላል ወይ የሚል ጥያቄ ባነሳ ወዳለሁ። በጣም ነውር ነው የፈጸሙት። የአዋዜ ነው። አዋዜን ላይክ፣ ሼር፣ ሳብስክራይብ አድርጉ። እንደዚሁም በሱፐር ታንክስ አዋዜን ማገዝ አትርሱ። ቶቶት የባህል ምግብ አዳራሽ እንኳን ረጅሙን የሁዳዴ ጾም በሰላም ጀመራችሁ እያለም እስከ ጾመ ልጓሙ መፍቻ ድረስ በፍጹም ጥንቃቄና የባለሙያ ብቃት የተከሸኑና በአይነት በአይነት የተሰደሩ የጾም ወጦችና የአትክልት ምግቦች አዘጋጅቶ ይጠብቆታል። በጣም ከተሞላ የጾም ምግባችን ገበታ እያነሱና በተለያዩ ጭማቂዎቻችን እያወራረዱ የጾሙን ድባብ በጠበቁና በታሰበባቸው ልዩ የመድረክ ዜማዎች ዘና ይላሉ። ልዩ ቪአይፒ ሳሎኖቻችን አገልግሎት መስጠት ስለጀመሩ በሁለት መግቢያ በሮቻችን በኩል ያገኟቸዋል። ሰብሰብ ብለው በለዛና ጥሞና በቶቶት ያሳልፉ። የበረከት ጾም ይሆንልን። ቶቶት የባህል ምግብ አዳራሽ ገርጂ መብራት ኃይል።